እሺ ቾክ ለማለት ሞክራለሁ አመሰግናለሁ ትራይችና ኮራይቹ ሁላችሁ ቪዲዮዎች ስለተገኛችሁ ከልቤ በጣም አመሰግናለሁ። እንግዲህ በኢትዮጵያ ለዘጠነኛ ጊዜ ህብረት ለፓርኪንሰን በሚል ርዕስ መሪ ቃል በኢትዮጵያ ለዘጠነኛ ጊዜ በዓለም ደግሞ ለ19ኛ ጊዜ በሚከበረው በዚህ ዓለም አቀፍ ፓርኪንሰን ቀን ለማክበር በጠራነው ጋዜጣዊ መግለጫ ላይ የተገኛችሁ ሁላችሁም ከሚዲያም ከሌላም የመጣችሁ ደግሜ ደጋግሜ ማመስገን እፈልጋለሁ። ብዙ ነገር የክብራን ብለዋለች፣ ታለሞስም ዶክተርም ብለውታል። እኔ ሁለት ነገር ነው ማለት የምፈልገው፣ አንደኛ ምስጋና ነው፣ ሁለተኛ ደግሞ አደራ አለ ማለት ነው። የበሽታውን አይነት በጣም ስሜት የሚነካ ስለሆነ እኔ ራሱ ገና ካወቅ ሁለት ሶስት አመት ነው። ምን ያህል አስከፊ አሰቃቂ ነገር እንደሆነ በተለይ ደካማ እናቶችና አባቶችን እድሜያቸው የገፉ ሰዎችን ከእድሜውና እድሜ ከመጫኑ ባለፈ እንደገና ደግሞ የዚህ አይነት ተደራራቢ አካልንም አእምሮንም መንፈስንም ማህበራዊ ህይወትም ኢኮኖሚያዊ ቀውስም ሊያስከትል የሚችል የተወሳሰበ ኮምፕሊኬትድ የሆነ አይነት በሽታ እንደገና በእርጅና ላይ ሲጨምር ወይ በእድሜ ላይ ምን ያህል አስተካኪ ሊሆን እንደሚችል ወይም አስከፊ ሊሆን እንደሚችል ለታማሚው፣ ለሚያየውም ሰው፣ ለቤተሰብም፣ ለሁሉ የምትረዱት ነው እና ስለዚህ ይሄን ተረድታችሁ ወደ 110 ሚሊዮን የኢትዮጵያ ህዝብ አለ። ስለ በሽታው ያለው ግንዛቤ እንደነገርኳችሁ ነው። እንኳን ገና ሁለት ሶስት ዓመት እድሜ ለፓርኪንሰን ኢትዮጵያና ለነ ባለሞስ ለነ ክብራ ኤንድ ስለተቋቋመ ነው የምናውቁ። ብዙዎቻችን አወቅን ተባረ ምንድለው እንኳን የምናውቀው አይነት በሽታ ነው። ስለዚህ ኢቭን በዚህ ድርጅት አንድ ድርጅት ብዙ የሚረዳው ድርጅት እኔ አሁን ዶክተር በአዲስ አበባ መሆኑ ብቻ ብሎ ተናገረ። ኦፍኮርስ በአዲስ አበባ መሆኑ ብቻ ሁላችን ያመናል፣ ግን ይህንንስ ለማድረግ ምን አድርገናል? መጀመሪያ እንዳልኩት ማመስገን አለብን። ይህን ለተባበሩት ሁሉ፣ ለሚያደርጉት ሁሉ፣ በተለይ ሚዲያዎች በጣም ትልቅ ስራ እየሰራችሁ ነው። በተከታታይ ብዙ ጊዜ በምንጠራችሁ ጊዜ ትገኙ እንላላችሁ። ህዝቡ እንዲያውቁት ሰፊ ስራ እየሰራችሁ ነው፣ ግን ከሚፈለገው ለውጥ አንጻር እጅግ በጣም አነስተኛ። ስለዚህ ሚዲያዎችን እያመሰገንኩ ለእናንተ ደግሞ አደራ የምለው በተጨማሪ ምንድን ነው፣ አሁን ሊሰራ የታሰበው ማዕከል የፓርኪንሰን ኢትዮጵያ ውስጥ የለም። በአዲስ አበባ ብቻ ሳይሆን በሌሎች በኩል ሊስፋፋና እንዲያ ትልቅ ተቋም ሊሆን የሚችለው ሰፖርት ስናደርግ ድጋፍ ስንሰጥ ለዚህ የሚሆን ወደፊት ዝርዝሩን እናቀርብላችኋለን። ኦልሬዲ በሰፊው ልንንቀሳቀስበት ልንሰራበት ያቀድነውና የተዘጋጀነው ነገር ነው። በማቴሪያል፣ በገንዘብ፣ በቁሳቁስ ከዲዛይን እና ኮንስትራክሽን ጀምሮ እስከ ፈርኒሽንግ እና አገልግሎት መስጠት እስኪችል ድረስ ያሉትን የሚያስፈልጉ ሰፖርት አይነቶች ከነታለሙስም ከነክብራም ጋር እየተነጋገር በሰፊው የምንሄድበት ነው። ስለዚህ ሚዲያዎች ይህንን በሰፊው የሚደረገውን እንቅስቃሴ እንድታግዙን አደራ ማለት እፈልጋለሁ። ስላለፈው እያመሰግን በዚህኛው ሌላው ወንድሜ ከጤና ጥበቃ ሚኒስቴር የመጣው የእነሱ ተቋም ደግሞ እንደ መንግስት ተቋምነቱ ለዚህ የተለየ ትኩረት እንዲሰጥ የባህሪው የበሽታው አይነት ወይም የህመሙ አይነት የተለየ ከመሆኑ አንጻር የተለዩ ዲፓርትመንቶች በየተለያዩ የአገልግሎት መከፈት የሚችሉበት ከዛም በተጨማሪ ደግሞ ፓርኪንሰን ኢትዮጵያን የዚህ የማገገሚያና ማቆያ ማዕከል የህክምና ማዕከልን ብዙ ሰፖርት ሊያገኙ የሚችሉበት ያንን ተቋም ለመመስረት የሚደረገውን ጥራት ጤና ጥበቃ ሚኒስቴር ከአጋሮቹና ከሌሎችም ጋር አብሮ እንዲደግፈ አብሮ በሚችለው ይህን ማድረግ እንዲችል፣ ሁለተኛ በግል ያላቸው የጤና ትምህርት ተቋማት ወይም የትምህርት ይሁን የሪሰርች ይሁን በዚህ ጉዳይ ላይ ሰፋፊ ሪሰርቾች የህክምና ተማሪዎች መመረቂያ ጽሁፎቻችሁን በዚህ ላይ በሰፊው እንድትሰሩ የችግሩን አይነት ስፋት ጥልቀት ለህብረተሰቡ ግንዛቤ ሊሰጡ የመፍትሄ አቅጣጫዎቹን ሊያሳዩ የሚችሉ ሪሰርቾችንም በመስራት ያን እንድታደርጉልን ኢትዮጵያውያን ወገኖቻችን እነዚህም የፓርኪንሰን በሽተኞችን ወይም ህሙማንን መርዳት እንችላለን። የጤና ተቋማት የግሎቹ በምትችሉት አቅም ትርፍ ለትርፍ የተቋቋመ ብቻ ደግሞ ከመሆኑም ባለፈ ለእንደዚህ ያሉ ዘርፎች ፈንድ በማሰባሰብ ሌሎችም የግል ትልልቅ ተቋማቶች አላችሁ እና ይህንንም ማድረግ ትችሉ ተቋማት ብቻ ሳይሆን ባለሀብት የሆናቸው የጤናም ሆነ ሌሎችም
ሌላ ያገሪቱ ትልልቅ የቢራ ፋብሪካዎች የመጠጥ ፋብሪካዎች አላችሁ የሲጋራም ሌላም ሌላም ኦፍ ኮርስ እነዚህ ነገር በጣም ለጤና ጎጂ ናቸው አትሊስት ሶሻል ሪስፖንሲቢሊቲያችሁን በመወጣት ከምታገኙት ከፍተኛ ትርፍ ለዚህ ለፓርኪንሰን ህንፃ ግንባታ ህሙማን መንከባከቢያና ማቆያ ወይም የሚያስፈልጋቸውን እርዳታ ለመስጠት ለምናደርገው ጥረት ማህበራዊ ኃላፊነታችሁ ሶሻል ሪስፖንሲቢሊቲ የሚባለውን በመቶ ሚሊዮን እና በቢሊዮን የሚቆጠር ትርፍ በአመት ከዚህ ይገኛል እና ለዚህ ሰዋዊ ለሆነ ፕሮጀክት አላማ እንድታደርጉ በፈጣሪ ስም እና በመንተኞቹ በፓርኪንሰን ኢትዮጵያ ስም ጥሪ ማድረግ እፈልጋለሁ። ባንኮች፣ የኢንሹራንስ ተቋማቶች፣ ትልልቅ ታክስ ፔየር የሆናችሁ ባለሀብቶች እንደዚህም የመንግስትን ግብር እንደምትከፍሉት ሁሉ በዚህኛውም በኩል በምትችሉት አቅም ለእነዚህ ህሙማን አገሪቱ ስላሉ ብዙ ችግሮች ከፓርኪንሰን ጋር ሰፖርት እያደረጋችሁ ይህን ጥሪ ለሀገሪቱ ለሌሎችም ላሉብን ችግሮች እንደ ሰው እንደ ሀገር ከፍተኛ እንቅስቃሴ እንድናደርግ ፓርኪንሰን ኢትዮጵያ የሚገነባውን ህንፃ በሚያስፈልገው ሁሉ የሲሚንቶ ፋብሪካ ያላችሁ እንመጣለን። የጠጠር፣ የብረት፣ የዚህ ለዚህ የምታስመጡ የምታመርቱ ድርጅቶች ሁሉ ይህን በማድረግ እንድታግዙ የከተማ አስተዳደርም በመላ ሀገሪቱ ያላቸው የክልል ፕሬዚዳንቶችም የፌዴራሉ መንግስት አብራችሁን እንድትቆሙ ከዚህ የፓርኪንሰን ህሙማን በየገጠሩ በጣም ከፍተኛ ቁጥር ያላቸው ልዩ ድጋፍና ትብብር የሚያስፈልጋቸው እርዳታ የሚያስፈልጋቸው በሺዎች የሚቆጠሩ እንዳሉ መረጃ ነው። ጥናቶቹ ትክክለኛ ቁጥሮችን ያማረድ ባንችልም፣ ስለዚህ ግምታዊ የሆኑ ጥናቶቹና ቁጥሮችን እንደ ታለሙስና ድርጅቱ ይሰጠናል። ስለዚህ የሚያስፈልጉን የሲሚንቶ ፋብሪካዎች ሲሚንቶ በመስጠት የብሎኬት ፋብሪካ ላይ ያላችሁ ብሎኬት በመስጠት፣ ምክንያቱም ለአንዱ በጣም ቀላል ነው። የብረት ፋብሪካ ወይም ደግሞ የምታስመጡ ያላችሁ እነዛ፣ የቆርቆሮ ፋብሪካ እንደገና የቀለምና እነዚህ የመሳሰሉ የጄሶ እየከፋፈል ወደፊት በምናሳውቀው እስከ ፈርኒሽንግ ከዛም በኋላ ደግሞ የሚያስፈልጉትን አልጋዎች፣ ብርድ ልብሶች፣ አንሶላዎች እያለ ማአት ሊቀጥሏሉ። የህክምና መመርመሪያ መሳሪያዎች፣ ሄልት ኢኩዊፕመንት፣ ቴክኖሎጂ ሁሉ ለዚህ ለሴክተሩ የሚያስፈልጉትን ስፔሲፊኬሽን ወጥቶ በሚያስፈልገው ሁሉ መርዳት የምትችሉበትን ሜካኒዝም ያን አብረን ለመፍጠር እኔም ባለብኝ ኃላፊነት እንደ አምባሳደርነቴ አብሬ የምንቀሳቀስ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። ስለዚህ ምስጋናዬ እስካሁን ላደረጋችሁት ሁሉ በተለይ ምናልባት ፋድ ብሬክ ፎር ዘ ወርልድ የሚባለው ድርጅት ግብረሰናይ ድርጅት ባይኖር ይህ ድርጅትም ላይኖር ይችላል። ስለዚህ ይህን ድርጅት ከልቤ ማመስገን እፈልጋለሁ። በኢትዮጵያውያን የምታደርጉት የድርጅቱን ሰራተኞች አብራችሁ የምትሰሩትን ክብሬን ክብራን ይህን የመሰረተችውን እሷን ማመስገን እፈልጋለሁ። እሷ ባትጀምረው አንዲት ሰው ይሄን ባትጀምር የሁሉ እንቅስቃሴ እና የሁሉ ነገር ላይ ትጀምር ይችል ነበር። ስለዚህ እሷን እንደ ታለሞስ እንደ ዶክተር ጤና ጥበቃ ሁልጊዜም እየመጣችሁ ትኩረት ሰጥታችሁ ብትሰጡ እንደ ዶክተር አሚርንም የጤና ጥበቃ ሚኒስትሩን ሁሉንም ማመስገን እፈልጋለሁ በዚህ አጋጣሚ። ስለዚህ ሌላ ስማችሁን ያልጠቀስኩኝ አምዶርክ በተለይ እየሰራ ያለው ነገር እጅግ በጣም የሚያመረቃ ነው። ከሚዲያዎች ደግሞ ስፔሻሊ አንተን ስምህንም ጠርቼ ማመስገን እፈልጋለሁ። ተባረክ። የምታደርጉት እነዚህ ሁሉ እርዳታ የሚያስፈልጋቸው የገንዘብ አለ በየወሩ አትጠይቆ ይሄዳችሁ ብታዩ ባለፈው የሄድኩም ጎበኛቸው የነበሩ በጣም የሚያሳዝኑ ሰው አረፉ። እነሱን ሁሉ በመርዳት በማገዝ እና ካሰኑ ቶላ የሚባሉ ምን አይነት አሰቃቂ ሁኔታ ውስጥ እንደነበሩ እሳቸውን ምሳሌ አድርጌ እነግራለሁ። በየቤቱ ያሉ የሚያሳዝኑ አባቶች፣ እናቶች እና እህቶች ነው ወንድሞቻቸው እና እነዚህ ሰዎች በመርዳት በማገዝ ከድርጅቱ ሰራተኞች እና ኃላፊዎች መስራቾች ጀምራችሁ ሚዲያው ተቋማት ሁላችሁ ከልብ ያመሰግናለሁ። ይሄን ተቋም ደግሞ ሲስተም እና ኢንስቲትዩሽን ይሄን ችግር መፍታት እንድንችለው ይሄን የፓርኪንሰን ዲዚዝ በዚህ በዘጠነኛ ጊዜ በሚከበረው ቃል ለማስተላለፍ የምፈልገው ኪ ቁልፍ ነገር ምንድን ነው? ይሄን ፕሮጀክት ይሄን እነሱን ማቋቋም መደገፍ የሚችል ኢንስቲትዩሽን እና ሲስተም ነው መፍጠር ያለብን። ተቋሙን ለመገንባት እና ስራ እንዲጀምር ለማድረግ እስከሚደረገው ጥረት አብራችሁን እንድትቆዩ በፈጣሪ በእግዚአብሔር በአላህ ስም ጠይቃችኋለሁ። ባለሀብቶች፣ የመንግስት ኃላፊዎች፣ አርቲስቶች፣ የሚዲያ ባለሙያዎች እና ባለሀብቶች፣ ሌሎች ሁላችሁም ኢትዮጵያውያን ዜጎች እና የውጭ ሰዎች ይህን በመተባበር የሲቪል ሶሳይቲስ ይህን እንድታግዙን አደራ እላለሁኝ። በህሙማኖቹም ስም እግዚአብሔር ይስጥልኝ። አመሰግናለሁ። ያቻሉ ዞሮ ዞሮ ከአርቱ ጋር እና ከሚቋቋመው ነገር ጋር በቀጣይነት እንግዲህ ትልቅ ነገር ዶላውን ታለሙስ እንዳለው ብዙ እዚህ አይነት ኤቨንቶች ይኖራሉ። ለእናንተ በዝርዝር ሰዎች ለማስረዳት በፓርኪንሰን ኢትዮጵያም ሆነ በእኛ በኩል በግል
የአርት ሶሳይቲ ስፔሻሊ ከካፒታል የመጣው ግዳም ወንድሜ ያነሳቸዋቸውን ነገሮች የአርት ሶሳይቲው ሊሰራ የሚችላቸው ነገሮች ብዙ አሉ። የአዌርነስ ስራ መስራት ይቻላል። የፈንድሬዚንግ ወይም የሞቢላይዜሽን ስራ መስራት ይቻላል። ያንን ለዛሬ ዘጠነኛ እና አስራ ዘጠነኛ ጊዜ የሚከበር ስለሆነ በኢትዮጵያ ና ምትል እንደው ትክክል የሆነ መረጃ አለመስለኝ ነው እንጂ በእያንዳንዱ ጉዳይ ላይ ዲቴይል ይሄን ይሰራል እንደዚህ እንደዚህ ያለ ኳንቲቲስ መንተኞችን የሚወክሉ ገጸ ባህሪያት ኖረው ስለ በሽታው ብዙ ግንዛቤ እንዲወስድ ማህበረሰቡ ማድረግ የሚቻልበት መንገድ በዚህ መልኩ መስራት እንዳለበት ያቀረብኩ ነገር በጣም ደስ የሚል ነው። ያን የምንሄድበት መሆን አለበት። ደሳለኝ ባለቤት መሆን አለበት ስል እንግዲህ ሁሉም ሰው የባለቤትነት ጉዳይ ፓርኪንሰን ኢትዮጵያ ይህን ነገር አቅሮ ሲንቀሳቀስ ጤና ጥበቃ ሚኒስቴር የራሱን መልስ የሚሰጥ ቢሆንም በባለቤትነት ዋን ኦፍ ዘ ኦውነርስ ወይም ደግሞ ከባለቤቶቹ አንዱ መሆን ይችላል እንጂ ብዬኔ እንደማስበው ጤና ጥበቃ ሚኒስቴር ሙሉ በሙሉ ባለቤት ይሆናል ያለ። እንደዚህ ደግሞ ሁሉንም ነገር መንግስት ላይ መጫን ብዙ ጊዜ አይመችም። ለዚህ ነው በብዙ ነገር ብታዩ ከሆነ መጮኸው ሲቪል ሶሳይቲ ስትሮንግ እንዲሆን የሚያስፈልገው እንደ ፓርኪንሰን ኢትዮጵያ አይነት ድርጅቶች ተቋማቶችን ጠንካራ ማድረግ የሚቻለው እንደዚህ ስፔሲፊክ በሆነ የህመም አይነት ወይም ደግሞ ፕሮጀክት ላይ በደንብ የሚሰሩ ኢትዮጵያውያን ወይ ፕራይቬት ሴክተር መሆን አለበት ወይ ሲቪል ሶሳይቲ እንደዚህ አይነት ሆነ። አይታችሁት ከሆነ የመንግስት አብዛኞቹ ነገሮች ሁሉን ተሸክሞ አይመስብሶ በደንብ በጥራትና በትን ሁሉንም መስራት የማይችልባቸው ብዙ ነገሮች ይኖራሉ። ጤና ጥበቃ ለእኔ የተሻለ ተቋም። ስለዚህ እንደኔ እምነት እማምነው ምንድን ነው እንደ ፓርኪንሰን ኢትዮጵያ አይነት ያሉትን እና ባለሙያዎች እንደዚህ በበጎ ፈቃደኝነት ሄልት ሴክተር ውስጥ ያሉ በጎ ኢትዮጵያውያኖች አሉ፣ ጠንካራ በቃ ደስ ቢሉ እንደዚህ ሞር ኢምፓወር ማድረግ በሌላውም ዓለም ደግሞ የሚታየው ይሄ መንግስት ከሚያጥ ሁሉንም ነገር ውስጥ ተውቶ ጎርሶ ሌላ ድርጅቶችን እንደዚህ ጠንከር ያሉ እንደ ፓርኪንሰን ኢትዮጵያ በሌሎች ቅርንጫፎች ሊኖሯቸው የሚችሉ ቢወጥሩ ነው። ይሄ የኔ ኦፒኒየን። የጤና ጥበቃ ወንድሜ ደግሞ የሚመልሰውን ይመልሳል። ለእኔ ሞር ኢትዮጵያ ውስጥ ጠንካራ የምፈልገው ሲቪል ሶሳይቲው እና ፕራይቬት ሴክተሩ መንግስት አለም እንዲያውቅ የምፈልገው መንግስት እንዲያወጣ እንዲቆጣጠር ምናምን ይሄን ልክ ሌላ ዓለም ላይ ያለው አይነት ሮል ነው እንዲኖረው የሚያስፈልገው። ስለዚህ ኢትዮጵያ ውስጥ እንደዚህ በጎ እህት የሆነች በእኔ ብቻ ትብርዬ ለራሷ እኮ አታንስ ትኖራለች። እንደ ክብራን የምትፈልገ ህይወቷን ኑሮ በምትችለው መሆን መኖር ትችላለች። ግን ይሄ ነገር እኔን ብቻ ሳይሆን በሺዎች በአስር ሺዎች የሚቆጠሩ ኢትዮጵያውያኖችንም ጭምር የሚጎዳ ነው ብላ ስለምታምን ይህን ድርጅት አቋቁሞ ቶሎ ወደ ምንድን የመጣችው ኢንስቲትዩሽን ወደ መፍታትና ወደ ሲስተም ወደ መዘርጋት ወደ ሀገር ይሄ ቀላል ነገር እንዳይመስለን በሁሉም ነገር ላይ ልንከተለው የሚገባ ችግርን ለመፍታት ልንከተለው የሚገባ ለእኔ ሄሮ ነች፣ እሷ ጀግና ነች። ሲሪየስ እና በእያንዳንዱ ሴክተር ላይ ይሄን ማድረግ ብንችል በእኔ ብቻ ህመም ወይም እኔ ስለቻልኩት ሌላው ደግሞ የማይችለው ስሌት ይሆናል ብሎ አስቦ ከወገንና ከሰብአዊነት ተነሶ ይሄን መስራት ለእኔ ትልቅ የተባረከ ዓላማ ነው። ስለዚህ እኛ በአርቲስቶች በኩል ዓለም ገባለ ነገር አንድ ሺህ አንድ ነገር ውስጥ ቦርድ ውስጥ ገብቼ ናላይ የዞረ ነው ከግል ህይወት ባለፈ እኔ ግን ይሄን ጉዳይ አልተወ ኃላፊነቱን ወይ አልቀበልም ማለት ነበረብኝ። ከገባሁበት ግን የግዴታ ይሄ ተቋም ተፈጥሮ ኢንስቲትዩሽኑ መሆን ደረጃ እስኪደርስ ድረስ እየየ በማለትን በማልቀስም ኤኒ ክሬቲቭ ወርክ ውስጥ አርቲስቱን በማስተባበር መንግስትን፣ ሚዲያውን፣ ሌላውን ሁሉ ባለሀብቱን በማስተባበር የምችለውን ሁሉ አድርጋለሁኝ። ይሄን አብራችሁ ግን ሚዲያ ያለው ፓወር ከአርት ጋር አብሮ ሲቀናጅ ትልቅ ነው። ስለዚህ ይህንን እናንተ አብራችሁ እንድትቆሙ ከምንም በላይ አደራ ማለት እፈልጋለሁ። ወደ ወንድሜ ይሻላል።